ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈርዱ በርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈርዱ በርሱ ችሎታ። ተዝኪያ አዘጋጅና አቅራቢ ዳዒ አብዱልገፋር ሸሪፍ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته يتكبراتو تزكية تكتاتي تزكية برغرام تكتاتي هيتو اندموش انديت كرماتو عالم شكرك ودى الله مدرقو قوزو ويم نفسن بماترات رقد تلقو استيبنو بلانا المكنياتوم الله شكرن كذكر كاراتات مواتا مروتال حتى تاكوان كذكر كاراتات لهم تطوتال واتقوا الله لعلكم تشكرون الله انصروا تامسجنوا الزند ميا مسجنوا تبزو غزي الله ميفارو سوجناچو شكر دمو باوقات ماله بتكبار ماله بلبم ماله بحساب ماله اوقنا بمسطت اللهن منعمو الله بمو من الدستهم بتسطن صغا سايون بسطن جيتا كنيا ابرونت مهونن يسمان حقو يمنوطابت هنيتا انداله سامنت اورتا نبره በተለይ በተለይ በአካል ላይ ያሉ ተወሰኑ የሹክር ነገሮችን እናንሳና ዘርዘር እናድርጋቸው። ለምሳሌ አንድ ሰው በልቡ ሹክር ያደርጋል ስንል ይሆነ አላህ ለስቱ ያለለትን ኸይር ያሚያያቸውን ጥሩ ነገሮች ለሌሎችም ሰዎች እንዲውል መመኘቱ መፈለጉ አንደኛው ነው። ይሄኛው አንደኛው ነገር ነው። ሌሎችን አላህ ከክፉ ነገር እንዲጠብቃቸው ጥሩ ለሱ ላይ ተደረገ ለጥሩ ነገር ጤናቸውን እንዲመልስላቸው ከበሽታ እንዲከላከላቸው ዙል ወይ መተላ አይነት ውርደት ውስጥ ካሉ አላህ ከዛ እንዲያወጣቸው እሱን ያወጣውን ጌታ መለመኑ መመኘቱ ይሄ አንድ የመስገኝነት ምልክቱ ነው። ለአይንም ሹክር አለው። ለምሳሌ የአይን ሹክር አንተስቱረ ኩል አይብን ተራሁ ለሙስሊሚን ሱብሃንአላህ ተመልከቱ ሙስሊም ላይ የምናያቸውን አይቦች መሰተር ማለት ነው። አየነው አላህ ለኛ ገለጠልን እኛ አንዳላ ይሆነን ዝምከን አመስጋኞች ነን። ሌላም በጆሮአችን የሰማነው ሰማን ስለ አንድ ሙስሊም ወንድማችን እህታችን መጥፎ ነገር አይቡን ተዝረክሩኮ ነበር እንዲተባለ ብለን ሰማን ያን ነገር ጽድታ ዝግት አርገን እንሰተራለን። ይሄም የጆሮአችን ሹክር ነው ተብሏል። ሌሎች ነገሮች እንዳሉ ሆኖ ማለት ነው። فيدخل هذا في جملة الشكر نعم الله تعالى بهذه الأعضاء والشكر باللسان دزو بلسانات شنم دمو يفعلنا درقال لانتباب لنا منم مشماك كنا ما فر اللبنم اللهم ما ننفيد يتم بوتا بنا مسجن ياو لراسات شن تقم انتا جمع لي تقم ننجم من نساطة وما مسجنات شن مكنا تودو هلا ميان درد درن منم نقر يلم بلنا ببالو بزيه استقن بايهون سنة مسجن ንያችን ያው አመስጋኝ ተብሎ ሌላ ሪያ እንዳይገባብን እንት ሌላ ናፍቆት ሊኖረን አይገባም። በማሻአላህ ተም አመስጋኝ ነው የሚባል ወሬ አይደለም እኛ ዘንድ ያለብን እሱ አይደለም። ያ ቋንቋ ከሆነ ራሳችንን መጠበቅ አለብን። وكل عبد سوء الى ان حال فهو بين ان يشكر او يشكو او يسكت ማናችንም ብንሆን ስለሁኔታችን كيفሐሉክ ስንባ በሶስት ሐል ውስጥ ነን የምንኖረው። ወይም አመስጋኝ ነው የምንኖረው ወይም አማራሪዎችና ስሞተኞች ነው የምንኖረው ወይም ዝም ነው የምንለው። ልብ በሉ ፈሽክሩ ጣአቱን ወሽክዋ ማዕሲያ ሹክር ጣአ ነው ማመስገን አመስግኑኝ ብለዋልና አላህ ስናመሰግን ጣአ ነው ያሟላ ነው በቃ ያላህ ተዛዝ ነው ተፈጸመው። ሸክዋ ማማረር ስሞታ ማቅረብ ደግሞ ማዕሲያቱን ቀቢሐቱን ሚን አህሊ ዲን በተለይ ዲን ያላቸው ሰዎች ሰላት እየሰገደ ያየ ነው ስለ አላህ ያወራ የሰማ ነው። ከአላህ ጋር ቅርበት አለው ብለን የምናስበው ሰው ሲያማርር መስማት ዲግ ሚያስጠላ ወንጀል ነው። ለምን وكيف لا تقبح الشكوى من ملك الملوك وبيده كل شيء الى عبد مملوك لا يقدر على شيء ብዙ ጊዜ እንደው ማንን ነው ምንከሰው ስሙን አንጥራው እንጂ ምንፈልግ አላህ ነው ያማረርን ያለ ነው። ምናማረው ወይ ምናሰሙተው ደሞ ሁሉን ቻይ የሆነውን ጌታ አላህን ሁሉ ነገር በጅ የሆነውን ጌታ አላህን ወደ ምንም ነገር حتى لنفسه لا شيء ምንም የሌለው ነገር عبد مملوك ባሪያ ነው ለራሱም
ባሪያ ነው። ምንም ሀታ ለነፍሱ ወላ ሊገይርህ ምንም የማይችል ባሪያ ዘንድ ሄደን አላህን ማሰሞት፣ መውቀስ፣ መማረር ይሄ ስሞታ በጣም የሚያስጠላ ወንጀል ነው። እዚህ አንዳች በላ የወረደብን እንደሆነ ضعف የነካን እንደሆነ ዘወረስት ሴናሪዮ ሸክዋው ወዴት ነው? አንተኩነ ሸክዋሁ ኢላላህ ተዓላ መቼም ሸክዋውን መልሶ ወደ አላህ ማቅረብ ነው። ነገሮች ሁሉ መነሻቸውም መድረሻቸውም አላህ ነውና አላህ ነው የፈተነን። ያንንም ፈተና ማንሳት የሚችለው አላህ ነውና ለሰዎች አንዳንድ ሰው የደረሰበትን ኤ ቱ ዜድ ለ50 60 ሰው ይናገራል። የሆነ ብር የጠፋበት እንደሆነ የሆነ ችግር ወይ በልጆቹ ላይም በጤናውም ላይም በስራ ላይም የችግር የመጣ ፈተና የሚመስል ነገር ያንገራገጨው እንደሆነ ዝም ብሎ ሲካሰስ የሚኖር ምን ታደርገዋለህ አልሐምዱሊላህ ማለት ነው ይላል። መጨረሻ ላይ መጨረሻል ሁሉን አማሮ ከጨረሰ በኋላ ሁሉንም አይነት ጸያፍ ቃላቶች ካንደበቱ ከወጡ በኋላ አላህም መላእክቶቹም ከታዘቡት በኋላ ምን ታረጋለ አልሐምዱሊላህ ብለ መተው ነው እንጂ ምናምን ይላል። ኦኬ ይሄ አይደለም። ባይሆን ባሪያው በላ በደረሰበት ጊዜ ዙሉን ተዋዱን ውርደቱን አላህ ፊት ሄዶ ግልጽ አድርጎ ማሳየት ነው። ያ ረብ ማሊ ሲዋክ ነው ማለት ያለበት። ካንተ ሌላ ማንንም የለኝም ያ ረብ። ያው ካንተ በላይ አመን ዩጂቡ ልሙጠር ኢዛ ደዓሁ ፈየክሺፉ ሱ አይደል እንዴ? ሙጠር ሆነን ችግር ውስጥ መከራ ዝፍቅ ብለን በጠራ ነው ጊዜ ከሱ የበለጠ ፈጥኖ የሚደርስልን ከሱ የተሻለ አቅም ያለውና የምንመካበት ማንም የለምና ዙላችንን ውርደታችንን እሮሯችንን ለሱ ማስምትን ማድረግ ይሻለናል። ይሄ ዒዝ ነው። ልብ በሉ፣ ሁልጊዜ ማስታውሱት ባርነት ለአላህ ሞገስ ነው፣ ክብር ነው፣ ዒዛ ነው፣ ከራማ ነው። ባርነት ለፍጥረት ሲሆን ዙል ነው፣ ውርደት ነው፣ ኢሃና ነው፣ ራስን ማዋረድ ማንቋሸሽ ነው። እዚህ ለሌሎች ሄዶ ሸክዋውን ሲያቀርብ ምንም ላይፈልጉለት ላይፈይዱለት ነገር ከንፈራቸውን መጥተው ለሚተው ሰዎች ሄዶ ከአነሁ አላህ እንደበደለው ነገር ያማረ ሲናገር የአላህን ቀደር አለመውደድ የአላህን ፍርድና ስርዓት አለማክበር ከሚን ወራኢ አይ ሐደስ የአላህ ሕክማ እንዳለበት ማመን ይኖርብናል። እነዚህ ነገሮች መጥላት በሙሉ ያዋርዳል፣ ዙል ነው ይላሉ። ከደሞ ለሰው ደሞ ሲሆን የበለጠ አዋራጅ ነው። قال الله تعالى ان الذين تعبدون من دون الله لا يملكون لكم رزقا እነዛ ካላህ ውጪ የምታመልኳቸው አይን ካኑ ምን ካኑ ማለት ነው ጀማዓ من دون الله ስከሆኑ ድረስ لا يملكون لكم رزقا ለእናንተ ሪዝቅ አይመልኩም። ባይሆን فابتغوا عند الله الرزق ካላህ ዘንድ ፈልጉት ሪዝቃችሁን። በየጠንቋዩ ቤት የሚንከራተተው በየዝባዝን ከቤት ውስጥ በቃ ንግዱ እንዲሳካለት እንትን ተደርጎብኝ ነው እንትን ወጥቶብኝ ነው የሚል ጠቅላላ ይስማ ይሄንን የቁርአን አንቀጽ فابتغوا عند الله الرزق በቃ አላህ ሰበብ ባደረገባቸው የሐላል አማራጮች ብቻ ሪዝቅን መፈለግ ነው እንጂ በአቋራጭ በጠንቋይ ቤት ወይ መቼም እንደጠፋ ተስፋ አደርጋለሁ ግን ለላሰፍ ሸዲድ አንዳንድ ቦታዎች ላይ እንዳሉ ስምቼ ነው። እዚህ فابتغوا عند الله الرزق واعبدوه واشكروا له بلا الله السنه ملكوت ام مسغانم لسو ستو منم ما يتقمواچوم بل ان الذين تدعون من دون الله عباد امثالكم انزا متلمنواچو متلماماتواچو متتروواچو ارغولن اوطولن بتلو ازا بتنبرككو عباد امثالكم انتو عينت بيتيوچ نياچو عجزا يا عجزا كميچت من يادرغال يا جماعه منم ما قمي ليلو سبسب منم ما يادرغولاچوم عباد امثالكم ازي አመስጋኞች እንደዚህ አይነት ቦታዎች ላይ ሄደው አያማሩም ማለት ነው። በሽክር በሚላስ ሲሆን ከልብ ይወጣ በአንደበት የሚገለጽ ልብ ሁሉንም ሰብስቦ ይዛል። ዑመር ኢብኑ አብዱልአዚዝ ዘንድ አንድ ጊዜ ወጣቶ እንትን ከአንድ መንደር ብዙ ሰበርካታ ሰዎች መጡና فقام الشاب ليتكلم አንድ ወጣት ከመጡት ግሩፖቹ ማለት ነው ወፍድ ነገር ነው ጀማዓዎች ሆኖ መጡ። ወጣቱ ብድግ አለና ሊናገር ሲል ዑመር ከብር ከብር ለታላቅ እድሜ ለተለልቆቹ ቅድሚ ያስጣለው ያ አሚራል ሙእሚኒን አለ ሸባቡ ወዛ ወጣተ ነበር لو كان الامر بالسن لكان في المسلمين من هو اسن منك ነገሩ በእድሜ ቢሆን ኖሮ አንተ ላለህበት ኸሊፋነቱ ማለት ነው የሙስሊሞች ኸሊፋ ነበር መንግስት ነበር ዓለም እስላሚ በሙሉ የሚያስተዳድር ሰው ነበር ዑመር ኢብኑ አብዱልአዚዝ ማለት አምስተኛው ኸሊፋ በመባል የሚታወቁት ማለት ነው አላህን ፈሪ ሰው ነበሩ በጣም እና ነገሮች በእድሜ ቢሆኑ ኖሮ ካንተ የሚበልጡ የእድሜ ባለ ጸጋዎች ይያሉ አይደል እንዴ ተቀመጥከው ቦታ ላይ ተቀመጥከው አላችሁ ባል እንግዲህ አስተከለማለሁ እኛ እንግዲህ የመጣ ነው ለስና ወፍደር ረግበቲ ወላ ወፍደር ረህበቲ ያለው የፍራሃትም
ወይም ደግሞ የክጀላም እንትን ነገር አላመጣንም አንተ ዘንድ ረግባ ማለት ለምሳሌ ፈቀዳው ሰላህ አይለና ፈድሉከ ረግባ ማን ምን ከጅላቸው ምን ፈልጋቸው ነገሮች ፈድልህ አድርሶልናል በዑመር ኢብኑ አብዱላዚዝ ዘመን ሀብትና ንብረት መሬት በሙሉ ሞልቶ ድሃ አንነበረም ኦልሞስት ዓለም እስላሚ ላይ ድሆች የሚባሉ ሰዎች እስካይኖሩ ድረስ ዘካም ይቀበሰ እስኪጠፋ የደረሰበት ዘመን ስለነበረ ልንጠይቅ የመጣ ነው ነገር የለም ገንዘብ ምናምን ፍለጋ አልመጣን ማለት ወአመር ረህበቱ ደሞ ፍርሃት አንቀጥቅጦን አምባገነንነት ዲክታተርነት እንደው በትርህ እንዳይነካን ሳይሆን ይሄ ደሞ አድልህ ተጥቆናል አዲል ነበሩ እንግዲህ አምስተኛ ኸሊፋም የተባሉበት ምክንያታቸው ይሄ ነው ማንንም ሰው በሳቸው ዘንድ አይበደልም ነበር ፍትሃዊነትህ ተጥቆናል አማና ጌንተናል ባይሆንኛ የመጣ ነው አሉ وانما نحن وفد الشكر جئنا نشكرك باللسان وننصرف له በአንደበታችን አመስግነን ልንሄድ ነው የመጣ ነው አመስጋኞች ሆነን ነው ደሞ ወሬ ሌላ ነገር ምን ማንፈልግም አለው አያችሁ ያ جماعه በጣም ደስ ይላል ሐቂቃ በቃ ከምሩ ውስጣቸው ያለ ነገር አምኑም አለ ሌላው የሚበላውም የሚጠጣውም ክጀላ አጥፍተዋል የዘመናችን መሪዎች አላህ እንደዚህ ባደረገልን ኒዕማ እንግዲህ ባጭሩ ይሄንን ይመስላል በዝርዝር ነገሮች ልናወራበት እንችል ነበር ግን እንዳላሰለቻችሁ እፈራለሁ ባጭሩ ኒዕማዎች በልብ ሪኮግኒሽን ማግኔት ይኖርባቸዋል በተግባር መገለጽ ይኖርባቸዋል ሙኒዒሙ ከሁሉም ነገር በላይ ትኩረት ማግኔት ይኖርበታል ሙኒዒሙ አላህ ነው ጸጋውን ሰጪው አላህ የበለጠ ትኩረት አግኝቶ ምን ደስተውን በሱ ነው መልሰንም ወደነሱ ወደሱ ነው እናወርደው የሱ የተሰጠበሱ በኩል የመጡ ነገሮች በሙሉ የውመማ ወደሱ ይመለሳሉ በአደራ እኛ ዘንድ የተቀመጡ ነገሮች መሆናችንን ሪኮግናይዝ ማድረግ አለብን ገንዘቡም ጤናውም ሌሎቹም ነገሮች ይሄ አንድ ነው ሁለተኛ ማናቸውም አይነት ፈተናዎች ሲመጣ ወአሳ አንተክረው ሸአን ወጀዓለ الله فيه خيرا كثيرا እናንተ የሆነ ነገር ምትጠሉት አላህ ربما ብዙ ውስጡ خیر ሊያኖርበት ይችላል ይሄንን ማሰባል hatta መጥፎ ነገር እንኳን በላእም ፈተናም በሚደርስበት ጊዜ አመስጋኞች ሆነን አማራሪነት የሚባል ነገር ስሞታን ለፍጥረት ማድረስ የሚባል ነገርን ከባህላችን ውስጥ ማውጣት አለብን ይሄ አይነት በሽታ ይያለብን አንጸዳም ወደ አላህ አንቀርብም አላህን እየከሰስን ለባሪያዎቹ ያአላህ ወዳጃን ነውንም አላህ ይጠብቀን وجزاكم الله خير صلى الله على سيدنا محمد وعليه وصحبه وسلم والسلام عليكم ورحمة الله وبركاته